ሰላም ጤና ያስጠልኝ እንደምኑ አላችሁ እንደምን አደራችሁ ሰላም ሰላም በመላው አለም ላይ ያላችሁ አድማጮቻችን ሰላም ለእናንተ ይሁን ይህ ማይክሮፎን ሚዲያ ነው ለማይክሮፎን ሚዲያ አዳዲስ የሆናችሁ ደግሞ እንኳን ደህን መጣችሁ እያለን የሁልጊዜ አድማጮች የቤተሰባችን አካል ሆናችሁ እንድትቀጥሉ እንጠይቃችኋለን ለዛሬ ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ አድረጋችሁ የደወል ምልክተዋን መጫና አቱርሶ አድማጮቻችን እንደዚሁ በየጊዜው ይጠቅማሉ ያስተምራሉ የምንላቸውን አጫጭር ዜናዎች ልክ እንዳገኘናቸው አፕሎድ ስለምናደርግ እናንተም ቀድማችሁ እንድታዩቸው ከዩቱብ ኖቲፊኬሽን እንዲላክላችሁ የደወል ምልክቱ መጫን አትርሱ ከወደዳችሁ ደግሞ ላይክ እና ሼር በማድረግ ሌሎች እንዲሰሙት በማድረግ እንድትባበሩን እየጠየቅን አሁን እንግዲህ ለየት ያለ ፕሮግራሙ ቀጥለዋል የነ እስክንድር ነጋ እንግዲህ ምን እያደረገ ነው የት ነው የነበረው ምንስ እያደረገ ነው እዛ ጎጃም ውስጥ የነበረው ዘርዘር ያሉ ኢንፎርሜሽኖች እየመጡ ነው አሁን በተለያየ መንፈስ ብዙ ደጋፊዎች እንግዲህ ያሉትን ሚዲያዎች በጣም በጣም እሱን ነቢይ አርገው ቤተክርስቲያን ገዳም እንደገባ አድርገው ቢናገሩም ነገሩ ለየት ያለ ነገር እንደሆነ ነው ለእስራት አብቅቶት ያለው ነው ይባል ያለው ማንም ሰው እንግዲህ በኢትዮጵያ ሂዶ ገዳምም ሂዶ መኖር ይችላል በሰላም ከሆነ እርሻ ማርሳለሁ ቢል ማረስ አርሶ መኖር ይችላል የፈለገውን ቦታ ማድረግ ይችላል ግን እስክንድር ነጋ ለእስር ያበቃው ምንድን ነው የሚለውን መልስ እየመጡ ነው እሱን ዘርዘር አርገን ያገኘነውን ኢንፎርሜሽን ከናንተ ጋር ሼር እናደርጋለን እናንተም እስከ መጨረሻ ድረስ ቆይታችሁ ሁሉንም ነገር እንድታዳምጡ እየጠየቀን እንግዲህ እንደምታስታውሱት እስክንድር ነጋ ከተጀመረ ጀምሮ ይሄ የ27 አመቱ የሚባለውም በጋዜጠኝነት ምክንያት በጣም ብዙ የሆነና ያልሆነ ሲጽፍ የነበረ ነው ግን አሁን ወደዛ አንገባም የዛሬ ሰባት ስምንት ወር አካባቢ ሰው ወር አካባቢ አሜሪካን ሀገር የነበረው አሜሪካን ሀገር ሆኖ ደግሞ በየስቴቱ እየዞረ በጣም ብዙ ገንዘብ እንዲጓጣለት አድርገዋል ከአራት መቶ ሺህ የአሜሪካ ዶላር በላይ ይዞ እንደገባ ነው የሚታወቀው ዶላር ነው ማወራ ያለሁት ከአራት መቶ ሺህ ብር ዶላር በላይ ወደ ኢትዮጵያ ይዞ እንደገባ እና የገባበት ምክንያትም የሽምቅ ውጊያ ለመጀመር ነው ምክንያቱም የሰላማም የሰላም ስምምነቱ በግልጽ ወጥቶ ከተቃወሙ አንዱ እስክንድር ነጋ ነው እኔ ለቅቅ ያለ ሊያሰራኝ አልቻለም የደህንነት መስሪያ ቤት ምናምን ምናምን ቢልም እዚሁ አሜሪካን ሀገር መጥቶ እያለ በተለያየ ቦታዎች እየዞረ ብዙ አዋጡለት ተብሎ ተዋጥቶለት ያሉ ሚዲያዎቹንም አፋቸው እንዲይዙ ተደርጎ በጣም የሚቀርቡት አሁን ለምሳሌ ኤርሚያስ ለገሰ ምክትሉ ነው ብያቸዋለ ማነው ምክትል እንደነበረ አሁን ይልቀቅ አላቅም ግን ምክትል ሆኖ ይሰራ እንደነበረ ዩሮፕ ድረስ ሄዶ ንግግር ሲያደርግ እንደ ምክትል ሊቀመንበር ሆኖ ትዚለኛል ኤርሚያስ ለገሰ ግን ከዚህ ልክ እንደሄደ ምን አደረገ ነው የሚባል ያለው ወደ አሁን ሁኔታው እንመለስ የእስክንድር ልክ ሪዛይን አድርጊ ያለሁኝ ብሎ በእጁ ጽፎ ሲልክ ጎጃም ውስጥ ገብቶ ነበር ያኔ ጎጃም የገባው ለምንድን ነው ጎጃም ለሱ ደደቢት ማለት ነው የትግራይ ሰባት ሆነው አደለም የትግራይ ነፃ ድርጅት ብለው የጀመሩት እሱንም የተወሰኑ አራት አምስት የባልድራስ የአዲስ አበባ ልጆች የሆኑ የጎጃም ልጆቹም አሉበት አሉ የአካባቢውን የሚያውቁ ተራራማነት አመችነት ሚስጥራቸው ተደብቀው ስራ ሊጀምሩበት የሚችሉትን ቦታ ተመርቶ ተመርጦ ተጠንቶ ነው ወደዛ የሄደው ይዟቸው ነው የሄደው ከእሱ ጋም ታስረዋል አሁን ለምሳሌ የተያዙ አሉ አራት አምስት የሚሆኑ እንደተያዙ ነው የሚነገር ያለው ግን እዛ ሂዶ ምንድን ነው ሲያደርግ የነበረው ወጣቶቹን እየመለመለ የፋኖዎች የአማራ ክልል ልዩ ኃይሎች እና ሌሎችንም ወጣቶች አሰባስቦ የሽምቅ ውጊያ ለመጀመር ሲዘጋጅ ነው የነበረው እንደምታዩት በጣም ተጎሳቁለዋል ገበሬ መስለዋል እንደነሱ ከፕላስቲክ የሚሰራ ጫማ ነው ያደረገው ካልሲ የሌለው እንግዲህ እስክንድር ነጋ በጣም የተመቻቸ ኑሮ ይኖር የነበረ እንደነገርኳችሁ አሉ ከሚባሉ ወላጆች የተወለደ እና ሳንፎርድ እንደተማረ የእንግሊዝ ትምህርት ቤት ለማታቁ ሳንፎርድ እንደተማረ ነው የሚታወቀው አዋቂ ልጅ ነው ግን አሁን ስታዩት ገበሬ መስሎ ነው ያለው በጣም ተጎሳቅለዋል ድሮውንም ቀጭን ነው ግን በጣም የተለየ ነገር ነው ሆነ ያለው አሌስ ከያዙት በኋላ ደብድበውት ምናምን ካልሆነ በስተቀር የለበሰው ጫማ ያለ ካልሲ ፕላስቲክ ጫማ ነው በጣም ተራቁተዋል በጣም ሰውነቱ ሩቀዋል ያለው እና እንዳልተመቸው ያስታውቃል ግን እዛ ጫካ ላይ ገብቶ በአሁኑ በሀያ 23 በፈረንጅ ማለት ነው ወይ ደግሞ በ2015 ድሮን ባለበት የሁሉ ኢንፎርሜሽን ስልክ ሞባይል ሁሉም ነገር ባለበት ተደብቄ ሽምቅ ውጊያ ጀምሬ አሸንፋለሁ ማለት በጣም የሚገርም ነው ሆነ ለመናገር ትልቅ ስህተት ነው የሰራው በጣም ትልቅ ስህተት ምክንያቱም በየክልሉ በጣም ብዙ የታጠቀ የተለማመደ አማራ ክልል አሁን ከአንድ ሚሊዮን በላይ ጦር መሳሪያ የታጠቃለ ስሙ ይለያይ እንጂ ምልሻ ሊሆን ይችላል ፋኖ ተብሎ ሊጠራ ይችላል ልዩ ሀይል ሊባል ይችላል እንጂ ከአማራ ክልል ከአንድ ሚሊዮን በላይ የታጠቀ አፍንጫው ድረስ የታጠቀ ወጣት አለ ኦሮሚያ የዛ ጥፍ ሊሆን ይችላል ትግራይ 2300 እንደዛ የተለማመደና የታጠቀ ሰራዊት አለ በሻንጉል ጉሙዝ እንደዛ ነው እና በየክልሉ በየአካባቢው አሁን በጣም የታጠቀና የሰለጠነ ሰራዊት ያለበት ጊዜ እና ቴክኖሎጂ ደግሞ ባለበት ጊዜ በሰከንድ የትም ቦታ ሆነህ ደውለህ እዚህ ያለ ብለ ጥቁመው ሊያስ የሚችሉበትን ነገር እያለ ራሴን ደብቄ ቄስ መስዬ ወይ ገበሬ መስዬ አመልጣለሁ ብሎ ማሰቡ በጣም ትልቅ ስተት እንደሰራ ነው የሚገባን ግን ሊያደርግ ፈልጎ የነበረው እምነቱ ምን ብሎ ነበር አሜሪካን አገር መጥቶ እያለ የዛሬ ዘ ዘጠኝ ወር ያኔ የስሪላንካ ይሁን የባንግላዴሽ የስሪላንካ ነው በጣም ህዝቡ ተነስቶ ከፍተኛ የሆነ የህዝብ ማዕበል በጣም ብዙ እንዳለ ህዝቡ በሚባል አይላንድዋን በሙሉ አጥለቅልቆ ከቤተ መንግስት የነበሩ ባለስልጣኖች ሲያባረራቸው ትዚ ይለንኛል የዛሬ ዘጠኝ ወር ምናምን ነው እዚህ ዋሽንግተን ዲሲ ነበር እሱም እኔ የምመኘው ያኔ ትዊተር አድርጎ ነበር በማህበራዊ ገጹ ጽፎ ለጥፎ ነበር እኔ የምመኘው ለኢትዮጵያ እንደዚህ አይነት ማዕበል ነው ነበር ያለው የአዲስ አበባ ህዝብ ሆ ብሎ ተነስቶ ቤተ መንግስቱን አጠለቅልቆ ያሉ ባለስልጣኖቹን እንዲጥሉ ምክንያቱም እሱ እንዲመራቸው ሁሉንም የአማራ ኤሊትስ የሚባሉትን በከፍተኛ ደረጃ ትችላለህ አይዞ እስክንድር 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 ነው የሚሉት ጀግና የሌለው ማንም ሰው ጀግና ሊያደረግ ነው የሚፈጥሉ ጀግና ሊያደረጉት ነው የሚፈልጉት ችሎታው ምን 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 አደለም ጃጅ የማያደረጉ ያለሁት ግን የዋለበት ነገር የለም እንደምታየት ደግሞ አሁን እንግዲህ ከሄደ ወደ 89 ወር ሆኖታል ወደ ሽምቅ ተዋጊ ሁኜ ይጓጋሎ ካለ አንድ ሰውም አንድ ጠመንጃም የማረከ ነገር የለም እዛም ሪክሩት ያደረገው ያ ሁሉ የታጠቀ ወጣት አለ ፋኖም ይሁን ምልሻውም ይሁን ምንም የሚከተለው የለም ቦዲጋርድ እንኳን የለውም እንደምታዩት ከአዲስ አበባ የወሰዳቸው ሁለት ልጆች ነው ከሱ ጋር አሁን ቁጭ ብለው ያሉት ከዛ የጎጃም አካባቢ ሆነው ከአዲስ አበባ እሱን አጅበው የሄዱት መርተው ቦታ ቆንጆ ቦታ አለ ብለው ይዘውት የሄዱ ሰዎች ናቸው ከእሱ ጋር ታስረው ያሉት እንጂ ማንም አሳምኖ የት እንዲከተለው ያደረገው ምንም ነገር የለም ምክንያቱም አሁን አንድ ነገር አማራ ወጣት መሞትም አይፈልግም ለምን ይሞታል ቀምቶ እንዲ ወሮ ፋኖ ነኝ ምልሻ ነኝ ልዩ ኃይል ነኝ እያለ እኮ በንሻንጉል ግሙዝ ሂዶ ትግራይ ሂዶ ደቡብ ትግራይ ምዕራብ ትግራይ ሂዶ የትግራይን ህዝብ እየወረረ የኦሮሞ ህዝብ እንደዚህ እየወረረ ሁሉንም ነገር አድርጎ መኖር የሚችልበት ጊዜ ተፈጥረዋል ስለዚህ ናና እየተራብክ እየተጠማህ ሳትበላ ሳትጠጣ ሶስት አራት ቀን ሙሉ እየተዋጋህ አገር ነጻ ታወጣለህ ቢለው የሚከተለው ሊያገኝ አልቻለም እንጂ አራት 00 ዶላር በላይ ይዞ ኢትዮጵያ የገባ በጣም ብዙ ገንዘብ ነው ስንቅ ትጥቅ ምናምን ትጥቅ መግዛት አያስፈልገውም ምክንያቱም ሁሉም የታጠቃለ አሳምኖ ከሁሉም እንደምነግራቸው ከፋናውም ከምልሻውም ከምንም ተከታዩ ማምጣት ነበረበት ግን አልቻለበትም ተደብቆ ራሱን አፈር መስሎ ገበር መስሎ ተይዞ ነው ያለው ነው የሚሉት ያሉትና ዘርዘር ያለውን ከመንግስት እናገኘዋለን መንግስትም አጋንኖ የሆነና ያልሆነ ሊናገር ይችላል እና ኢትዮ ስሪክስ 6 በጣም ጀግና ነጻ ውጪ ዝም ብሎ ገዳም ሂዶ ሊጸልይ ነ የሄደው ጸበል ሊሚታጠብ ነ የሄደው እንደዚህ ብሎ ነው እንደዚህ ብሎ ነው ብሎ የውሸት እንደሚያስተምሯቸው እንደሚናገሩ እንደሚያለቅሱ ይህንንም ለመፈትፈት ነው እስካሁን አልመጡም ያሉት እንግዲህ አሁን ን 44 ሆነዋል በዋሽንግተን ዲሲ አቆጣጠር እስካሁን አልመጡም ለምን ምክንያቱም የሚዋሹትን እያስተካከሉ ነው ያሉት ምን ብለን እንናገር ምን ብለን እንዴት አድርገን ይሄ ሰውዬ ነቢይ እናርገው እንዴት አድርገን ፍጹም የሆነ ሰው እናድርገው ብለው ደግሞ ብሌም ለማድረግ አሁን እዛ የያዙትን ወታደሮችም ይሁን አብይ አህመድም ብሌም ለማድረግ እየደሎቱ ነው ያሉት እንጂ እንደዚህ ነው ሆኖ ያለው ነምላቸው ያለውኝ ያገኘ ነው ኢንፎርሜሽን እንግዲህ ዋናው ትልቁ ምንድን ነው ያው መልምሎ የጉሬላ ዋርፌር ጀምሮ ለመዋጋት አገር ነፃ ለማውጣት ህዝቡ ደግሞ ሆ ብሎ እንደዚህ እንቅስቃሴ ያለ ሲባል የሚደግፈው የቤተ ክርስቲያን አመሃኝተው ተነስ አጥለቅለቆ አዲስ አበባን ሁሉ ቤተመንግስት ውረር የሽመልስ አብዲሳ ቢሮ ግባ የአብይ አህመድ ቤተመንግስት ግባ ምናምን ብሎ እንደነበረ እንደዛ ሆ ብሎ እንዲገቡለትና እሱ ደግሞ ቀጥታ ወደ አዲስ አበባ መጥቶ ንግስናው እንዲቀበል ዋሽንግተን ዲሲም የትም ቦታ ለንደንም አውሮፓ ሀገር ያሉትን እነዚህ ኤሊት ሚዲያ ያላቸው የአማራ ተወላጆች ደግሞ ሂደው ሚኒስትሮች እንዲሆኑ ምናምን ነበር ታስቦ የነበረው ግን እስካሁን አልተሳካሚ ያለ እያልን እንግዲህ ይህንን አግኝተን ያለ ነው እኛ ሪፖርት ማድረግ ነው እንጂ የምንናገረው ነገር የለም እስከሚቀጥለው ጊዜ እንግዲህ